ጤና ስትልኝ የጥቁር ፈር ተከታታዮች እንደምናችሁ ደህና ናችሁ ወይ? እኔና ቃል ኪዳን ዛሬ እናንተ ቤት ተገኝተናል። የተገኘንበት ምክንያት እንግዲህ ቀደም ሲል እንዳያችሁት ወይ ደግሞ አሁን ቀጣይ ላይ የሚጠይቁን በጣም ከፍተኛ ጥያቄ አለ። ለሱ መልስ ለመስጠት ነው እንግዲህ ዛሬ እኔና ቃል ኪዳን ፊት ለፊታችሁ ያለ ነው። ምንድነው ጥያቄው የሚለውን ነገር ቃል ኪዳንን እኔ በማንሳት ጠይቃለሁ። ቃል ኪዳን እኔን እየጠየቀኝ ይሄ ነው ይሄ ማለት ይሄ ነው ቋንቋው ብዙ እንግሊዘኛ ነው እና የሥራ ቋንቋችን እንግሊዘኛ ሆኗል ወይ ብለው ራሱ ተመልካች ጠይቆናል። አይ ስለሆነ ሳይሆን ፋሽን ራሱ ቋንቋው ራሱ ተቀዳው ከእንግሊዘኛ ወርድ ስለሆነ ነው ለመተርጎም የተቸገር ነው። ግን በዚህ አጋጣሚ ለተመልካች ሁሉ ማሳሰብ ወደው ነገር ፋሽንን ማን ጀመረ ወይ ደግሞ ፋሽን ትርጉሙ ምንድን ነው የሚለውን የመጀመሪያውን ነገር አትሊስት ለቃል ኪዳን እና ለተመልካቹ መግለጽ የሚችል ይመስለኛል። ምንድን ነው እንግዲህ ያው በመጽሐፍ ቅዱስ ወይ ደግሞ በቁርአን ላይ መጀመሪያ የተፈጠረው አዳምና ሔዋን ናቸው። አዳምና ሔዋን ከተፈጠሩ በኋላ እችኛዋን ዛፍ አትብሉ፣ ያማራቸዋን ዛፍ ላይ እችኛዋን አትብሉ፣ ሌላው ግን ብሉ ተብሎ ሲፈቀድላቸው ያማራቸው የተከለከለው ነገር ነበር። ያን የተከለከለ ነገር ሲበሉ ነው እርቃን መሆናቸውን ያዩት እና እርቃንነትን ለመሸፈን ነው ቤዚካሊ ልብስ የተሰራ። ስለዚህ የሰው ልጅ አእምሮ ወይ ደግሞ አይኑ የተከፈተ ሰው ራቁቱን አይሄድም። አረ ህፃን ልጅ ነው አንተ የምታለብሰው፣ በተለይ አራስ ልጅ ነው አንተ የምታለብሰው፣ እንዳይቀዘቀዘው ትሪት የምታደርገው ለምን? ራሱን ስለማያውቅ አይኖቹም ተከፍቶ የራሱን ራቁትነት ስለማያይ ማለት ነው። ሰው ራቁትነቱን ሲያይ ነው ልብስ መልበስ የተጀመረው። ስለዚህ አዳምና ሔዋን ናቸው የመጀመሪያውን ተሸሽገው ቅጠል ለራሳቸው ሰርተው የለበሱት። ስለዚህ ልብስ የሚጀመረው ከአዳምና ሔዋን ነው እና ልብስ እርቃንን ለመሸፈን የተሰራ ስራ ነው። ስለዚህ የልብስን ትርጉም ከዚህ ነው የምናገኘው። ከቅጠል ነው መጀመሪያ ልብስ የተሰራው። ከዛ ነው እንግዲህ አምላክ እግዚአብሔር እንደገና ደግሞ ከቆዳ ሰርቶ ያለበሳቸው። እርቃነታችሁ ማን ነገራችሁ? ገብቷቸው። የሰው ልጅ አእምሮ ክፍት በሆነ ጊዜ ራሱን የሚያይበት ነገር ነው። ስለዚህ አዳምና ሔዋን ኃጢአታቸውን ማየት ስለቻሉ ነው ሰውነትን ለመሸፈን መጀመሪያ ዲዛይን ያደረጉት የቅጠል ልብስ። ችን ካልኩ ወደዚህ ያው እንዳነበብነውም እንደምናውቀውም የመጽሐፍ ቅዱስ ታሪክ ላይ አዳምና ሔዋን ናቸው የመጀመሪያውን የቅጠል ልብስ የሰሩት። ስለዚህ አዳምና ሔዋን ዲዛይነር ነበሩ ወይ ለሚለው ያው ተመልካች መልስ ይነጣል። ግን እርቃናቸውን ለመሸፈን የተጠቀሙበት ነው። የሰው ልጅ ራቁቱን መሄድ አይፈልግም። ስለዚህ ልብስ ቤዚካሊ ፋሽን ከሚለው ቋንቋ ትርፍ ቋንቋው ይልቅ መሰረቱ ልብስ ነው። ለመጠለያ አይደል? ምግብ፣ ልብስ እነዚህ ዋና ዋና ተብለው የሚታሰቡ ናቸው። ስለዚህ ከዚህ ዋና ዋና ነገር ውስጥ ደግሞ መጥተን ዛሬ ላይ ጥቁር ፈርጥን ስናዘጋጅ ፋሽን የምትለዋ ቋንቋ ወይ ደግሞ ምን ብዬ እንደምተረጉሙ አላቅም። በአማርኛ ምንድን ነው ትርጉሙ ብለህ ታስባለህ? ፋሽን የሚለው ወደ አማርኛ ስናመጣው ለተመልካቹ ለሁሉም እንዲሆን እኛም እስከዛሬ የተቸገርንበት እንትን ያው ነው። አብዛኛው ፋሽን በእኛ ቢኖርም ይሄ አካደሚካሊ በትምህርት ስርዓት ተይዞ ከመጀመሪያው ነው ስላልመጣ አማርኛ ስም የላቸው። ስለዚህ ፋሽን ብለን ነው የምንጠራው። ፋሽን ነው። ፋሽን ማለት በጊዜው አየሩን ሰብሮ የያዘው ልምምድ ማለት ነው አይደል? ይሄ ልብስ አሁን የለበሽ ልብስ ፋሽን ነው ማለት ካሉት ስታይሎች ካሉት ልብሶች አይነቶች መካከል እይታውን ገበያውን የያዘ ማለት ነው። እና ለሱ አቻ የሆነ የአማርኛ ቃል ያለው እኔ እስከዛሬ አልሰማሁም። እና እሱ ነው እኛም የቸገረን። እና ብዙዎቹ ጋር ከኦዲየንስም ጋር ትንሽ እንሸዋወዳለን በዚህ ብዙ ቋንቋችንን ሊገባቸው ስላልቻለ ነው። አሁን እኔ ትንሽ ዛሬ ላይ በደንብ አድርገን እንድናወራበት የፈለግኩትኝ ቋንቋችን አይገባል ማለት የኛ ቋንቋ አሁን ሄደ የኤሌክትሪካል ኢንጂነር ሰው ተሰብስቦ ቢያወራ ኔጌቲቭ ፖዘቲቭ ምናምን ብሎ ያወራል አይደል? ኔጌቲቭ ምን ሊለው ነው? ተቃራ እንዴት ገባ አይደል? ያን ሰውዬ ያ ነው ባለ ቋንቋ እሱ ሙያው ስለሆነ፣ ይሄ በእኛ ሙያ ላይ ደግሞ ስመጣ ዲቴይሉን አትሊስት ይሄ ነው ብለን ለማስረዳት ነው ዛሬ ከኛ ጋር የሚቀጥለው ተመልካች በደንብ አድርጎ አንደርስታንድ እንዲያደርገው ነው። ጥሩ ነው የጀመርክልኝ ቃል፣ ምክንያቱም ትርጉም ለመስጠት ስለሚከብድ አንድ ጊዜ ወጥቶ የሚታየው ነገር ወይ ደግሞ ትልቁን አይን የሳበው ነገር እንደ ፋሽን ተብሎ ይታሰባል። በዚህ ዘርፍ ላይ መስራት ያለባቸው ብያለሁ፣ ከዚህ በፊትም ተናገር ያለው እና ይሄ የጥበብ ዘርፉ ላይ አንድ ሰው ስራ አይደለም። እዚህ ጋር ፋሽን ካለ ፋሽን ኪዩሬተር አለ፣ ፋሽን ኢቨን ጆርናሊስቶች አሉ፣ የፋሽን ጋዜጠኞች አሉ።
እና ሙያው በጣም ብዙ ነው። እኛ ስቲል ኢትዮጵያ ውስጥ የተጀመረው ፋሽን ዲዛይነሩ ብቻ ሊሆን ይችላል። ከፋሽኑ ዙሪያ የሚሰሩት ባለሙያዎች አልተነሱ ማለት ነው። እነዚህ ባለሙያዎች አሁን ለምሳሌ ፋሽን ጆርናሊስቱ ቢነሳ፣ ጋዜጠኛው ቢነሳ ትክክለኛ የቃል ፍቺ ይፈልግለት ነበር። ምን ያህል ላይክ ሙያው ገና እንዳልተነካና ብዙ እንደሚሰራበት ነው ያወራ ያለውትና ተዚህለኛል በቀር ባለፈው ስዕልም እንዲህ ለማስተማር እንቸገር ነበርና እሸቱ ጥሩና ሳአሊ እሸቱ ጥሩና የአርት ዲክሽነሪ እየሰራ እንደነበር አቃለሁ። እና ለየት ለየት ለኛ ራሱ ይከብድ ነበር አማርኛ ቃላቶች እና እነዚህ ይሄ ሙያም ይፈልጋል። ምክንያቱም ይሄ ሙያ አዲስ ሙያ ነው። እኛ እንደዛውም ለዚህ ለፋሽኑም የሚያስፈልጉ የቃላት ግብአት ትክክለኛ የአማርኛ አቻ ቃላቶች ያስፈልጋሉ። ቋንቋን ሰው አይደለም ግን ሙያው ገና እንደዚህ ፎርማል ነው እንደዚህ በደንብ የተሰራበት ሙያ ስላልሆነ ትክክለኛ ቃላቶች አልተገኙለት። እሺ እኔ ማመሰግናለሁ። አዎ ሁሌ ሁዱር ጠብቀን የምናየው ፕሮግራም ነው። ቆንጆ ፕሮግራም ነው። ጥቁር ፈርጥ ለአዳዲስ ለሆኑ ወጣቶች ጥሩ ፕሮግራም ሆኖ ሳለ ግን ፕሮግራሙ ላይ ኮሜንት መስጠት መፈልገው ሰዓቷ ትንሽ ብትስተካከል ቆንጆ ነው። ምክንያቱም እሁድ ቀን የሥራ አረፍት ቀን እንደመሆኑ መጠን ጧት 3 ሰዓት ላይ ብዙ ሰው ስለማይከታተለው ሰዓቷ ብትስተካከል ቆንጆ ነው። ከዛ ውጪ ትንሽ ፕሮግራሙ ላይ ዳኞችም ተወዳዳሪዎችም የሚጠቀሙት ቋንቋዎች አንዳንድ ጊዜ ለማህበረሰቡ ለመተርጎም ይከብዳልና ለምሳሌ አክል እንደ ኮንቬንሽናል አንኮንቬንሽናል የምትለው ቋንቋ ብትተረጎምልን ቆንጆ ነው። ተመልካቾች ከጠየቁት ጥያቄ መሃል ደግሞ አንኮንቬንሽናል ፋሽን ስትሉ ምን ማለታችሁ ነው ብለውናልና ባለፈው የኛ ተወዳዳሪዎች በአንኮንቬንሽናል ተወዳድረው ነበር እና የሚገርም የሥራ ውጤቶች አሳይተዋልና አሁን ደግሞ ፋይናል ላይ እየደረስን ያለ ነው ማለቂያ ላይ እየደረስን ያለ ነው የሚያጓጓ ላይ እየደረስን ያለ ነው። ግን ተመልካቾቻችንን በደም መረዳቱ እንዲኖራቸውና ከኛ ጋር አብሮ ሲቀጥሉ ይሄ ማለት ለካ ይሄ ነው እንዲሉ እስቲ አንኮንቬንሽናል ፋሽን ማለት ምን ማለት ነው ባንተ አታያይ ወይ ደግሞ በፋሽን ቋንቋው ሞር ክሊር ለማድረግ ያው ማህበረሰቡ ፋሽንን የሚያቀው እቺ እለት የሚለብሳት ደኔ እንዳንተ አው ዝንጥ የሚለባት ቆንጆ ነው የሚታየባት እቺ ተግባራዊ የሆነች ዋን ፋሽን ነው የሚያቀው። ፋሽን ጥበብ ነው። ጥበብ ደግሞ ገደብ የለውምና አንዳንዴ ፋሽን የጥበብ በመሆኑ ምክንያት የሚያልፋቸው መስመሮች አሉ። አንዳንዴ ምናቸው አሁን አንኮንቬንሽናል ስንል እነዚህ ኮንሰፕቹዋል ፋሽን ስንል እነዛን ስንል ፋሽን ሁለት ባህሪያት አሉት። አንደኛው ውበት ነው፣ ሁለተኛው ተግባራዊነት ነው። እና ይሄ ውበቱ የጥበቡ አካል ነው። ውበት እንትኑ ደግሞ ተግባራዊነቱ ፋንክሽኑ ደግሞ የዲዛይኑ አካል ነው። ስለዚህ ዲዛይን ማለት ያው ፋሽን ማለት የዲዛይን እና የጥበብ ውቅር ነው ማለት ነው። እና ወደ ፈለገው ሊያደላ ይችላል ፈጣራና የጥበብ ውቅር ናቸው። አዎ እና ላይክ ወደ አንዱ ሊያደላም ይችላል ወደ ሁለቱንም አብሮ ሊያስኬድ ይችላል። ሁለቱንም አብሮ ሲያስኬድ እለት በእለት ምን ልብሶ ምናምርበት ራት ምን ወጣበት እንደዛ አይነት ልብሶችን እንትነላል። ግን ወደ ውበቱና ወደ ሐሳቡ ካደላ የአርቱን ባህሪ ልክ እንደነ ስዕል ምናምን አብስትራክት ነገር ወደዛ መሄድ ይችላል። ይሄ የአርቱን ባህሪ ካጎናጸፈ ሞር ኮንሰፕቱ ላይ ብቻ ሐሳቡ ላይ አሉ ኮውጪ ፋሽን አሁን ቪዲዮ ላይ እንደምናየው ለምሳሌ ሲጋያየን ያለ ነው የአንኮንቬንሽናል ስራዎች እንደምታውቁን በፊኛ በመናምን በቃ ማለት በሚገርሙ አይነት በቃ በቁሳቁስ ነው የተሰሩትና እኛም ስንፈትናቸው የኛ ልጆች በጣም ደንግጠው ነበር እንዳየቁን አፍተፈሶላቸው ያለው ነገር አስደንግጧቸው ነበርና አንኮንቬንሽናል ተብሎ በየአገር በመርፌ በሚስማር በጣም በብዙ ነገር የተሰሩ ነገሮች ነው አሁን ይያገን ያለ ነውና
ኢትዮጵያዊ ሆኖ ወደ አንኮንቨንሽናል ክሪኤቲቪቲ እንዲዳብር ምንድን ነው የምትመክረው? ሰው ቤተሰብ ላይ ሆኖ አንዳንድ ልጅ ጨርቅ ኖርማል አሶሲሽኑ እኮ ነው ማለት ግንኙነቱ ነው። እኔ ልክ ልብስን ሳስብ ቀጥታ ማስበው እኔ ለብሼ ዘንጭበት ስወጣ የሚለው ኮንሰፕት ብቻ ነው ያለን። ኦኬ። ግን ፋሽን ተናጋሪ ነው ያወራል። መልክቴን እኔ ማስተላለፍ ስፈልግ በፈለጉ ሊናገርልኝ ልክ ስዕል ቤት ገዝቼ እንደምሰቅለው ፋሽንም መናገር አቅም አለው መብት አለው ሊሚት የተገደበ አይደለም። እና ብዙዎቹ የማይግባቡበት ምክንያት እነሱ አንስተው እለት ተእለት ለብሰው ሲዞሩ ስለሚያስቡ ነው። አንኮንቬንሽናል እነዚህ ኮንቨር እነዚህ ይሄ ምንድነው ሐሳባዊ ፋሽኖች ምንላቸው ወይም ፍለጋዊ ፋሽን ወይም ኤክስፐሪመንታል ፋሽን ምንላቸው ብዙ አይነቶች አሉ እኮ። እኔ እሱን ሳየው ኦ ሐሳብ ይሄ ትልቅ ሐሳብ አለው ውበቱ ይለያል ተግባራዊነት የለው አይ ነው ተግባራዊነት የለው ግን ውበቱ ደግሞ ዩኒክ ነው። አዎ ተግባር ምክንያቱም ብያለሁ ቀድም ውበትን ሐሳብን ተግባራዊነትን ይዛል። ተግባራዊነትን ማጣት ይችላል። ተግባራዊነት ሳጣ ልክ የሰዓሊያንን አይነት ሐሳብ ይላበሳል ማለት ነው። ፋሽን በራሱ እንደ ሰዓሊ ወይ እንደ ስዕል ሐሳብ ይዞ መቅረብ ይችላል። ኦኬ። ስለዚህ ምንም አይደለ እዚች ጋር ይሄ እንትኑን የለም እንደው ቅብብሉን እንትን ማለት ለልብስ አይደለም ለብሼም ዞሮ አይደለም። ይሄ ማለት አርት ፒስ ነው አርት ነው። አሉ እኮ ውጭ ጋለሪዎች አሉ አይደል እንዴ የፋሽን ጋለሪዎች አሉ። ልብስ ሊለበሱ ሳይሆን ሊጎበኙ ብቻ የሚሰሩ ፋሽኖች አሉ። ምክንያቱም ውበትንም ሐሳብንም ስለሚያስተላልፉ ብቻ ማለት ነው። ኦኬ በጣም አመሰግናለሁ። እንግዲህ ተመልካቾች የዚህን ያህል ቃል ኪዳን በጣም አብራርቷል ብዬ አስባለሁ ከሳየነው ቪዲዮ ጋራ። አንኮንቬንሽናል ወይ ደግሞ ተግባራዊ ያልሆነ ግን ሐሳብን የሚገልጽ ጥበብ ስራ ማለት ነው። በተንቀሳቃሽ ሰው የሚለበስ እንደዛ እንደማለት ነው። አዎ ከታተላለሁ። ቆንጆ ፕሮግራም ነው። አው ብዙ ተሰጥቶን አልሞከርኩትም እንጂ ወደዋል። በጣም የሚሰሩትን ስራ መከታተል ምናምን በጣም ነው የምወደው። ቆንጆ ፕሮግራም ነው። ሰዓቱ ጥሩ ነው ብዬ አስባለሁ። ግን ትንሽ ወደዚህ ፈቃ ቢል ይሻላል ይመስለኛል። እሁድ የእረፍት ቀን ስለሚሆን ብዙ ሰው የእረፍት ጊዜውን ጠዋት ላይ ብዙ ጊዜ አይነቃም። ስለዚህ ትንሽ ገፍተር አድርገን 4 ሰዓት ላይ ቢጀመር ጥሩ ነው ብዬ አስባለሁ። እንደዚህ አይነት ኮሜንቶች ቢስተካከሉ ቆንጆ ነው። ጥያቄ የምጠይቀው ጥቁር ፈርጥን፣ አንዳንድ ፕሮግራሞች ፕሮፌሽናል ላልሆኑ ሰዎች ቋንቋዎቹ ግራ ይገባሉ። አሁን ለምሳሌ ሬድ ካርቤት የምንላቸው እዛ ፋንሲ ልብሶች የምንላቸው እነሱን ምን አይነት እንደሆኑ ልዩነታቸው ግልጽ ስላልሆነ እና ልዩነታቸውን ሞር ዲቴል ቢነገር ፕሮፌሽናል ላይ ሌላ ሰው ግልጽ እንዲሆን ማለት ነው። እና ይሄ ቢስተካከል ለጥያቄ ይህንን አነሳለሁ ለጥቁር ፈርጦች። ቆንጆ ፕሮግራም ነው፣ ቀጥል እንላለን። ስለዚህ ወደ ሁለተኛው ደግሞ ጥያቄ ደግሞ ስንመጣ ደግሞ ሁለተኛው ጥያቄያችን ደግሞ ምንድን ነው፣ ፋንሲ ስትሉ ምን ማለት ፈልጋችሁ ነው? ፋንሲ ምንን ፕሬዘንት ያደርጋል? ምንድን ነው ፋንሲ ምንድን ነው የሚገልጸው ልብስ ላይ ብለው ደግሞ የጠየቁ አሉ። ፋንሲ የምትለው ቋንቋ ራሱ ለመረዳት ትንሽ የከበዳቸው ተመልካቾች ስላሉ ፋንሲ ራሱ ምንድን ነው? ፋንሲ ያው ከቃሉ እንደምንረዳው እንትን አይደለም፣ ይሄ ፕላስ ነገር ነው። ፕላስ የሆነ ነገር ተጨማሪ ኤክስትራ ነገር ያለው ነው ማለት ነው። እና እኛ እቺ እለት በእለት የምናያት ልብስ አለች፣ እሷ ምቾትን ነው ሞር የምትይዘው። ውበት ሊኖራት ይችላል፣ ግን ምቾት ከምቾት በላይ እና ከውበት በላይ ተጨማሪ ነገሮች እስፔሻሊ ሞር የአርት ቅድም እንዳልኩት የአርት ባህሪን ይጎናጸፋሉ። ተመልካችን በጣም መያዝ ይችላሉ፣ ቆንጥጦ የመያዝ አቅም አላቸው። አሁን እስፔሻሊ ሴሌብሪቲዎች የሆነ ትልቅ ስቴጅ ላይ ያሉ ሰዎች ያንን ሲለብሱ ይሄ ፋንሲ ሉክ ምንለዋለን፣ ይሄ ጭማሪ በቃ የተጨመር ፕላስ የሆነ ሉክ የሚያመጣ አይነት አለባበስን በውበትም በሉክም በሌክዥሪነት ኢቭን ከማቴሪያል ራሱ ፕላስ ነው። ፕላስ ነው። ይሄ ኖርማል ዴይ ቱ ዴይ ወር እለት በእለት የምናውቀው አይነት ማቴሪያል ላይሆን ይችላል፣ አለባበሱም ላይሆን ይችላል። እና ፕላስ የተደመረ ከላይ የተጨመረ ነገር ማለት ነው። እንግዲህ ተመልካቾች ያው አሁን ቪዲዮ ላይ እንደምትመለከቱት እንደዚህ ለሬድ ካርፔት ለትልልቅ የሽልማቶች ላይ የሚለበሱ አልባሳትን እያሳየናችሁ ነው። ስፔሻሊ የአሜሪካን የፊልም አዋርድ ላይ የኢንዲያን ፊልም አዋርድ ላይ ምንድን ነው የሚለብሱ? እነዚህ ሰዎች ትንሽ ቀደም ብለው ሄደዋል ከኛ እና እኔ እንደሚመስለኝ ኦልሬዲ አልቋል እኮ ፋሽኑ አልቋል። እኛ አሁን እየገባንበት ስለሆነ ነው። እና
ብታይ የመመሳሰል የመወራረስ ነገር አለው አሁን ዙር ብለህ በ2019 ወይ በ2018 የተሰራው ኢትዮጵያ አሁን በ2021 የሚሰሩ ዲዛይነሮች አሉ ትንሽ ብቻ ገብቷል አይደለም ከዛ አሁን ነው ተቀባይነት ያገኘ ያለው እንደኛ አለም እንደ ኢትዮጵያኖች አቆጣጣራም በ2021 በ2020 ያው ሁነ ትልልቅ ኢቨንቶች ስለሚዘጋጁ ለዛ ኢቨንት የሚለብሱት ለባሾች ትንሽ ተቀባይነት ያገኘ መጣ ግን ወደ ፈረንጆቹ መለስ አርገን ስናየው ያለቀ ሂስትሪ ነው በቃ ይሄ ነገር ፋንሲ ኢትስ ኦሬዲ ዴር ቢቻል በኤክስፔንሲቭ በጣም በውድ ማቴሪያል ከፍታውን የተጨመረበት ነው ያየነው እና አንዳንዱ ደግሞ በጣም ርቃን ሆኖ የሚያስደነግጥም አይነት ነገር አለ ሞር ሰውነትን አሁን ደግሞ ሰው ሞር እንትን እንዲለው ውበቱን በጣም ኦር እንዲግባባው አለ ሌዲ ጋጋ ስቴክ ስጋ ለብሳ የቀረበችበት አይነት ልብስ አለ አንዳንዴ ምንድነው ከውበቱ ይልቅ ሊነገር የተፈለገው ነገር እዛ ጋር ምንድነው ቀደም እንዳለው ፋንሲ ላይክ ሬድ ካርፔት ላይ ስጋ ስቴክ ስጋዎችን እንደ ቀሚስ ተሰርቶ ሉኩ ምክንያቱም የጾንቻው ፓተርኖች አሉ አንዳንዴ ልክ የውበት ሰው ብቻ ማያቸው አለ አይደል ስጋው ውስጥ ራሱ የጅማቶቹ መስመሮች ምናምን እነሱን ኢንስፓየር ሆኖ ዲዛይነሩ ይሄ ነገር ውበት አለው እስቲ ላይክ ከመብላት ባሻገር ራሱ እንደው ውበት ራሱ ላይክ ብናዩሳ አይነት እንዴት ነው በተለየ ፐርስፔክቲቭን ይሆን አይደል ገልበ አንዳንድ ያ ነገሮችን በተለየ አይነት ውበት አድርጎ ማምጣት መቻልም ነው ይለያል አይ ነው አይ ነው ግን አሁን ምንድነው መሰለህ አሁን ለምሳሌ ከኢትዮጵያ ደሞ አታይ ደሞ ስታየው አሁን ብዙውን በጣም ብዙ ርቃ ነው የተጋለጠ ምናምን ሰው ለብሶ ሲታይ ደብሎ በጣም ብዙ ወቀሳ የሚበዛበት ጊዜ አለና ኢትዮጵያዊነትን አይወክልም ምናምን የሚባል ነገር አለ ያ ሰው እኮ ኢትዮጵያዊ ነው ፈልጎ ነው የለበሰው ወይ ደሞ ሞር አቴንሽን ለመሳብ ሞር የተመልካችን አቴንሽን ለመሳብ ሞር ፌመስነትን ለማምጣት የሚጠቀም ሰውም አለ ባለባበሱ ማለት ነው እነዛ ፈረንጆቹ ጋር ገን ያለው ነገር ምንድነው ኮምፒቲሽን ነው እርስ በርስ የሆነ ፊልም አዋርድ ላይ የሆነ ሰው የለበሰው ልብስ ታሪክ እንደ ታሪክ እንዲመዘገብ ይፈልጋል